አሁን ቤቴም ተዛውድ ወጥቼ ምስጋና ይስጥ ወቅ ብሎልኝ ደስ ብሎኛል። እንዴ አሁን እንዲህ አልመስልም። እትቦ ውስጥ አድራለሁ ማታ ማታ እንዴ ዘውስ ያፈገኛን ብድግ ስለያዝወረኛን ደስ ብሎኛል። እግዚአብሔር ያለ እንዴ ታላቋረጣችሁብኝ ለወዲህ ፊት ቀለብየና እቺ ቤት በቃ እሱ ቤት ተባሱ ጠብሶ ነው እዚህ ደረስኩት። እቺን ሳገኝ ሁየችን እንጀራ እያመጠመኩኝ እኔ ፈጣሪ እንግዲህ ተሆናይ ቤቴን ትዲስቲስ ብላ ሰው ተሆንኩም ዴክ ዝቹ ቢሸኑ ቢፈሱ ደስ ይለኛል። እዛው ልጆቹን አሳድጌለታለሁ። እርሜ ይስጠው ከፍ ይበል። ልጅም እንዳለ ልጆቹ ይደጉ እናትም ይኑሩለት ዲህ ገዳፊ ያርገው። አልጋነሽ በለጠ እዚ ነው አደሩት አምባሰል ግሸን ማርያም አዎ መሽመጡ ወርስ ቆይቻለሁኝ። እጅም ግዜ ነው አዎ በኃይለ ስላሴ ግዜ ነው በኃይለ ስላሴ አዎ ከዛ ማረከ ነው እያየሁ መጣለሁ እንጂ እዛ ማረ ነው እዛ ነው አዎ እንዳለ ቤተሰብ እዛ ነው ያለው አዎ ስለዚህ ቆይተዋል። እጅም ግዜ ነው ሳይሄዱ አዎ ቆይቻለሁ ቆይተዋል። ከዚህ በፊት ምን አይነት ስራ ይሰሩ ነበር? የቀድሞ ስራው ምንድን ነበር? ሰው ቤት ሰራለሁ። የሰው ቤት ሲመረኝ መልካ ሰድ የሚሉት አገር ሀርኩኝ ተጥለቃማ ወባ ያዘኝ ከዛ መጣሁኝ። ከዚህ ያው የሰው ቤት እንጀራ እየጋገርኩ ስኖር ደሞ ዘማ ኩሽናት ይሰጡኝ ዘይት ቀመጥ ያንቆሻሻ ሰጠርክ አስም ያዘኝ ጋንት ስልስል ቀበሌ ወደጃፍ ትልቅ ትቦ ነበር። አንድ ልጅ አለችኝ ያችን ይዤ ትቦ ውስጥ አድራለሁ ማታ ማታ። ምንም የለኝም። ስልስል ተመስገን ጌታዬ እችን ቤት ሰጡኝ። እችን ተሰጡኝ ይኸው ስብስብ አዎ ቆይታለኝ ስብስብ ብዬ አለሁኝ። መጀመሪያ እንደመጡ ትቦ ውስጥ ነበር የሚያድሩት? ውጭ ላይ ነበር የሚያድሩት? የማር ቤት መረረኝ። አዎ ማንንም ኩሽና መረረኝ። ቀበሌ ሰጡኝ ሰጡኝ አልኩኝ። ብዙ ጊዜ ወደ 8 ዓመት የሚሆን ስለምን ቀበሌ እምቢ ሲለኝ ቀበሌ ልጃፍ ትልቅ ትቦ ነበር። አሁን ተደፍኖ ነው እንጂ እዚያ ልጄ ጋር እትር ጅብ ይበላሻል። ጅብ የሚመጣና ዝም ብሎ ይሄዳል። ነብሩ ምንም አይነካኝ። የት አካባቢ? እዚህ ታይ 14 ቀበሌ። 14 ቀበሌ ያው ተመስገን ለፈጣሪ እችን ሰጡ። ብቻዋትን ነበር ወይስ ልጄ አለ ነበረችኝ? ሴት ልጅ ናት? አዎ ከእሷ ጋር ነበርቱ እትቦ ማድረው እሷ ጋር ነው። አሁን ያልፈልኛም ብላም ሞከረች። ሰው ሀገር ምንም አልሆነ ያ ቢሩት የሚሉት አልሆነም። ፍራንኩም እንትኑ አልተመቻቸኝ። እንዴ ማንንም ብዬ እንደው ሀገሬ ሲመጡ ከሷ ጋር ነው የመጡት? ከሀገሩ ሲመጡ አይደለም እዚህ ነው ወለድኳት። እስቲ ከልጆ አባት ጋር እንዴት ተገናኙ? ስም ሳጫውቱ የልጅ አባት ጋር ሀገር ቤት ተዳርኩኝ። ሁለት ልጆ ወለድኩኝ። አባታችን ያልጋ ወራሽ አንጋች ነበር። መሬት ላራሹ ተባለ። መሬት ለራኩ ሲባል ያ ሰውየው ያባቴ እንትን ነበር አራሽ ነበረ። አይ እንግዲህማ መሬታችሁን ተቀማችሁ እያለኝ እዛ ወዲያ አገር መጣሁኝ። እናቴ ያሳደገቻት ሴቷንም ወንዱን እሱ አሳደገ። ያው በዚህ ተዘ ወዲያ መጡ። ደስ ምን ይዘው መጡ? ባለችሁት ምንም አንድ ሴትዮ ናት ጉለሌ አቶ አዝ እንተና ክፈተ ወልድ መርከን ይባላል። እንትን የመንዝ ሰው ነው። የሳቸው የሱ አባት ጋር ሰራተኛቸው ይዛ ይመጣ ይበቃ። እነሱ ቤት ተሰራ ደመወዝ የለም። ሳክዚየ ርካሽ ነው ልብስ በብርታም ሳጫማ ተገዛል። ኮንኩ ጫማ ሻማ ቀሚስ ተገዛችልኝ። በቃ አዎ ሙፍሪያ ለተሰጠኝ ተመስገን። እዚህ ሰው ቤት አስገቡኝ ስልስል ሰፈሩንም ሁሉንም ለመርኩኝ። ቀስ በቀስ እያሉ ለመዱ ለመርኩኝ ሀገር የሆነ እና መጀመሪያ ከዛ ነው ተድሮ የመጡት። አዎ ባሉስ እዛ ነው ወይ? እዛ ነው። እሱ እዛ ነው። አዎ ስለዚህ የጉዞ ነው የመጡት። አን ወልጅ ምንም ነገር የለኝ። ተዝኖ አንዷን ሴት ልጅ ያረገ የወለድኩት። ኦኬ ከዚህ ነው ሌላ የወለዱት። የሴቷ አባት እዚህ ያለ የዚች አባት መልካ ሰዲ ነበረ። ተመልካ ሰዲ መንግስቱ ኃይለማርያም ጊዜ ወታደርነት ወሰዱት። ይሙትም ይኖርም አላውቅም። ስንት
ስንት ልጆች አሉት አጠቃላይ? 3 ልጆች። አዎ። ስንት ልጆች? ሁለት ሴቶች አንድ ወንድ። አሁን የት ይገኛሉ እነሱ ልጆች? የዚችም የዚህ ልጅ እናትም ሶቪየት ትሰራለች። ይሄኛውም እግሩን የሆነ ነገር ረግጦ ይሁን ጉር ምርምት ደርጎ በልቶት ለፍቼ ድኖልኝ አሁን ሶቪየት። ያችን መልካስ እንትን አልኩሽ ቢሩት መከለችው። እናት እሷ ትረዳውታለች? ምንም እንዲያው ለራሷም አልሆነች። ወንድ ልጆች? ወንድ ልጅ ሁለት ልጅ ወለደ። ለራሱ ነው እንኳን ገለገለኝ አልኩ እንጂ ምንም ስንት በሱ ለፍቻለሁ። ሰው ቤት ጠባሱ ጠብሶ ነው እዚህ የደረስኩት። እችን ሳገኝ ሁየችን እንጀራ እያድመጠመኩኝ እስቼ ሁላ ጉምርምት ያረተ የቆማጣ ሰውነት ነው ያሽሉኛል። ኑሮ ልብስ ተሚሰፋበት ጨርቅ ሟጥጫ አመጣለሁ። ያንን ፍንጥር እያለ እየበላኝ ልጆቹ ተራይደን እየመጡ አይጠይቁም? እነሱ ቢጠይቁ ምን ያደርጉልኛል? ያችም ያብር ይህም እንዴት ፋልሽለኛል እንጂ ምንም ጥቅም የለው። ሁለት ልጆች አሉት። የት ነው ያለው? 19 ቀበሌ። እዚሁ ምንም ድጋፍ ያሉ ማርያምን የታረገልኝ እኔ ልጆችንም አልቻልኩኝ ይላል። እዛ ብቻ እዛ ላይ ሁኜ የነበረ ጊዜ ይጠይቀኛል። እንዴት ሆንሽ እያለ በስልክ ያው በሩቁ ሁነን እንዲህ ነው የምንባባለው። ያሉበት ችግር እንዴት ተከሰተ? እንዴት እንደዚህ አይነት ኑሮ ሊኖር ይችላል? ደከምኩኝ፣ ጉልበቴም አለቀ፣ ግፊትም ያዘኝ፣ ስኳርም አለብሽ አሉኝ። እንዲሁ እዛ ውስጥ ያፋቀኛል፣ ብድግ ስል ያዞረኛል። አንድ ቀን ይርበኛል፣ አንድ ጊዜም አይርበኝ። አሁን ይችን ላይ ማዳበሪያ እወትፋለሁ ብዬ ዝናብ እየመታኝ እዛ ታስፈንጥሬ እዛ ላይ ወደኩኝ። ብሱም ጭንቅላት ይሄ ግማሹ ያመኛል። ብር አንጫሉኝ። ነፃ ነበረኝ እንግዲህ ብር ታልከፈልሽ አይሆንም ማለችኝ። ሕክምና ቦታ ሲሄዱ ማለት ነው? አዎ። እና በምንድን የምትተዳደሩ በፊት? ምን እዚህ ቤት ሲገቡ ምን ነበር የሚሰሩት? ጉልበቴ ይችን ለፍች አሁን ይችን እንጀራ ሽጭ ያችን ዙሬ ሸምች ልብስ አንጥታልኛ ና ያንችኑ ልብስ እለብሳለሁ። ለፍቼ ጉልበቴ ነው። አሁን ጉልበቴ ደከመኝ። እንደ ፈጣሪ ወይ ትን ወይ በሞኩኝ እያልኩ ነው እግዚአብሔርን የምለምነው። የተኝቼስ ሚስቱም የጎንደር ሰው ናት፣ ትንሽ ጠንከር ያለ ናት። በቃ አልሄድም። ያችም ያው ሰው የነው ለራሷም አልሆነች እንኳን ለእኔ ልትረዳኝ። ይህን ልጇ ይማርላት ተንከራፏ ይቅር ብዬ በልጅነቱ ጀምሬ ጭምቅ አርጌ ይዤ አሁን ቂሊንጦ ነው የሚማረው ጨርሷል። ዘንድሮ ቢመረቅ ራሱን ይቻል። ለእኔ ፈጣሪ እንግዲህ ተሆነ ይች ቤቴን ትዲስቲስ ብላ ሰው ትሆንኩም ዴግ እንዛ እሱ ያውቃል። አሁን የገቢ ምንጩ ምንድን ነው? ከፊትሽ ነጥለኝ ምንም ነገር የለኝ። ይችኑ ያ እንትን ይችኑ እንጀራ ሽጭ በዛ ይሸምች እንጂ። አዎ ይችኑ። ሌላስ ምን ይሰራ? ይሰራ አልሰራም። ከእንጀራ ውጭ ምንም አይሰራም? ምንም አልሰራም። ይሄ ቤት ያለበት ቤት ምን ብለው የእርሶ ነው? የገበሬ ነው? የቀበሌ ነው። የቀበሌ ነው። በፊት 12 ብር ተብሎ በግድ ተብሎ 15 ብር ማነው 5 ብር ወረደልኝ። 5 ብር 50 ያችኑን ልፍት ብዬ በአመት አንድ እዚህ ክፍል ላደርጋለሁ። አይጠይቁኝም። ከጎረቤቶቹ ጋር ያለው ቅርብ ከማህበረሰቡ ጋር ያለው ማለት ነው። ይሄም ደቦ ቤት ነው፣ ይሄም ጠጅ ቤት ነው። ትሰላችሁ እነሱን ትሸግራቸው እንዲህ ያለ ይችላሉ አለ። እሳት ሲጠፋ ተኔ ጭረው ነው ፊትም ይሄ አሁን ተለወጠ ወዲህ ተበላሸ እንጂ ቢርበኛ እንደ ልብ ሂጅ በልቼ ነው። ስለዚህ እና ልጆቹን አሳድጌለታለሁ። ልጆቹን ዝቹ ቢሸኑ ቢፈሱ ደስ ይለኛል። እዛው ልጆቹን አሳድጌለታለሁ። አሁን ተበላሸ። ይሄም አሁን በዛ ሰሞን እንትን ተዘግቶ ነበር ጠጅ ቤት መጠጥ ቤት ተብሎ እንደው ኩርትምትም አለ። አይዞህ እያልኩኝ እሳት እያጥያዝኩ ሀይላንድ እየለቀምኩኝ ጠጅ መጠጫ ብርሌ አይወጣም ተብሎ እንሰጣለሁኝ። እንዲያቅሜ ችም
ውዴዱ ብዬ እነሱ እንዲህን አይዘውኛል። አንድ ቀን ብቻ ችግር አለኝ ማብሪያት የምከፍለው እገሽ ተመስገን ማብሪያት ጎደለብኝ አልኩት። እኔ ከፍዬ መጥቼ ነው አልሰማሁሽ ማለት በቃ ተዘወሪ አንጀቴ ተቆርጧል። ለምን እንደዛ አለ? ክፋቱ እንደረገው በእኛ ላይ ያለው ቤቺ ተፊቴ ልፋት ነው። አልሰማሁሽ ማለት ከዛ በፊት ይረዳውት ነበር። ኧረ ቤትም አያስገባም ማርያምን ሳግዚም ሆና ወርሶት ነው ሳታጥያጥ ይስለት አይዞ ቡናም ታፈላ ወስጀሰሰጥ ነው እንጂ አገሩ ጉመሮ ነው። ወዲ ጉራጌ አገር ነው ያው ተከራይቶ ነው እንጂ እየመጡ ይጠይቆታ ሌሎች ጉረቤቶቹ ማንም ምን የሚመጣ የለም። ከዛ የመጣሁ ጊዜ ብቻ እንኳን ደህና መጣሽ እንኳን ደህና መጣሽ እንኳን ደህና መጣሽ ብለው ጠየቁኝ። ከዛ ውጪ ምንም ማንም ተማንም ማንም የለም ስብስብ ስትር በርዌ ብዬ ምንም የለ የነበረ 100 ብር ከፈልኩ ለሴቱ ለወንዱ ቀርጌ ከፍሌ መጣ። 100 ብር ብቻ። አዎ አዎ በፊት ውሃዬን የማብሪያቴን ከፋፈልኩኝ። ይቺ እንጀራ እናቴ በእንጀራ እኔ ሌላ ምንም ቀበሌውም አካባቢ ቀበሌ ዲያቦ ይርሻን ጭሁድ ፊት 66 ዲያቦ ይሰጠኝ ነበር። አዎ አራት አራት ዲያቦ አደረጉት። እሺ እንዲህ አደረጉኝ ማለት ልጃችን ቅብል እያልኩ እየበላሁ ነው። ያው ሰራንልሽ ይችላል የሚያም እያንኳኳ ይሄዳል። በቃ ማን የምትይ ቀበሌ ነው ወይስ ምን? ተቀበሌ ተብሎ አንድ ወፍራም ቀይ ነበር። ያም አሁን እዚህ ላይ አንድ ቤት ነበር እንደ ነው ብልሽሽት ብሎ ተሰራላቸው ሌላ ድርጅት አሉ። የኔ ይኸው በዚህ ሀይጡ ይስከታቸል በዚህ ግግግግግግግግግግ ሲልብኝ እኛ ከመጣን በኋላ ነው ቀበሌ መጣ አይደለም ድሮ ነው። አሁንስ የመጣም ነገር ማን ነው መት ይጠይቁት መጀመሪያ እኛ ከመጣን በኋላ ማን ይ እንዲህ የሰፈሩ ሰው የሰፈሩ ሰው ነው። ምን አሉ አሉ ምን መለሽ ነው ምን ሊያደርጉልሽ ነው? እኔ አላውቅም። እኔ ምን አውቃለሁኝ? እንዲፈልጋቸው ምን አገባኝ እኔ። ዛይ አስረው አይውሰዱኝ ብቻ ቤዎች ብኝ ይመጡ ነበር ለወሬ ነው እንጂ ይሄ ጠጅ የምጠጣው ሰካራም ሁሉ አይደለም። ምን ሊያደርጉልኝ? አሁን ላይ የሚያስፈልገው ድጋፍ ምንድን ነው? እሱ እኔ አሁን ልንገራችሁ እስኪ ሀር ብሎ ይች ቤት ትንሽ ሽፍንፍን እንውላለኝ ተቀረ እናንተ እንዲህ አላችሁ ምን ልበል? ለእርሱ የሚጠቅም በቋሚነት ሊደገፉ የሚገባው ነገር ቀለቤ እና ይች ቤት በቃ ቀበሌ ቀበሌ ዱሮ ተሰራ በቃ አለቀ። ይኸው እንደምታዩ ነው እንግዲህ ያው ልሽ እንግዲህ አራት ተዚህ ታደሰምልሽ ተቀበሌ አሁን በዛ ሰሞን ብዙ ነገር የውጭ መንግስት ላከ ብለው ሽሽ ብር እነሱ በጉ ዶሮ ሲመናኙ እኛን አልጠሩም። ቀበሌ አልጠሩ ስለሰ አልጠራኝ እርሶ ሳልሄዱ ምን ብዬ ለሂቲ እሬ መቀላወጥ እኔ እዚቹ ቤት የኩርትም ብዬ አላመለከቱም። ቤቴ እንደዚሁ ማለ ዝናብ ያፈሳል መጣሁ ሰራሁ አደ ቆርቆሮውን ሙልት ልጭ አረገ ተሰርቷል ተባለ ተላይ ነጭ ነው የታየው። እረ ትህንን እንኳን ሳና ግድ የለህም ብል እንዲህ አለ። እርሶስ ድጋሚ ሄዶ አልጠየቁም? አልተናገሩም? ለቀበሌ ምን ብዬ ተሰርቷል ተድሷል ፈርሚ አለኝ። አልፈርምም አልኩት። ፈርሚ አለ አልፈርምም። ምን አየሁ ብዬ ልፈርም? እንግዲህ እኔን ጥፋት ልንገራችሁ አልፈርምም። እግዚአብሔር ጣርቃን ታገኘሁኝ እንደዝች ቀለቤን ተረዳችሁኝ ተመስገን እድሜ ይስጥልኝ እያልኩ እንዲህ አገር ሰላም ሲሆን ነው እኔ የሚረዳኝ የሚረዱኝም እግዚአብሔር እሱ በሰላም መጥተዋል። አሁንም ጌታዬ እርጥብ ያርጋቸው
ተመስገን ይያልኩ አገርም ሰላም ስትሆን ነው ይሄን ያለ ነው አገር ሰላም ስትሆን ነው ሰላም ያርግልን ወጣቱንም አበባ ያርገው ላችንም ሰላም እንሁን አገር ሰላም ሲሆን ነው ሁሉም እንዲ ሃይማኖቱ ክርስቲያኑም እስላሙም ሰላም ያርገው ፍቅር ይስጠን ፍቅር ይስጠን ይችናት ይችናት አያባ በለም ፍቅር ይስጠን እርሱ አሁን እንጀራ ጋግሮ ነው ማለት ነው የምግብ ወጫችሁን የምትሸፈኑት ስለዚህ እንጀራ ጋግሮ ባተረፉት ነገር ነው የሚመገቡት አዎ ያችን ይተረፈች እንጀራችን ተረፈን ማልተረፈን እንበላለን መቼም ሆዲያችን ነው አዎ ይችን ስራል ፈታም ያንበሽታ ያጣመንኩ ጊዜ ዘፍቼ ምኖትን ታመው ታመሽን ብሎ ወሰዱኝ ኮሮና አዎ እኔ ግን አልታመምኩም ታይፎይድ ነበር በዚህ በኩል ያስታመምኩት ዘፍቼ ምንም ነገር የለም ማለት 18 ቀን ቆይቼ ኦኬ ከዛም ቤቤ እያጣብሽኝ ምንም የለብሽ ብሎ ወረቀት ዜሮ ጽፎ ሰጠኝ እሺ ስገል ስትል ብዬ ተመልሽ ዜሮ ጽፎ ሰጠሁት እሺ እኔ የምለውት አሁን ምንድን ነው በጣም የሚቸገሩት እርሶ? ይሄ ቤቱ ነው። ቤት ተመስገን ለፈጣሪ ይሄ ቤቱ ነው። የቤት? አዎ የቤት ወጪ። የቤት ወጪ? አዎ። አስቤዛ ማለት ነው? አዎ። ቢያንስ ክራ ለመኖሩ አንድ ሐሳብ ይቀንሳል አይደል? ምን? የቤት ክራ ለመኖሩ? አንደኛችሁ ይከፍላለሁ። የቀበሌ? አዎ። ቤት ነው ቤት ክራው ነው ይከፍላል። ወጥሮን እንደቆየች ማጀሪ አሁን እሱ በደረሰ ጊዜ እንቅልፋይ ወስደ እንችን እንድትቸርቅ እንችን እንድትቸርቅ ልጁን እርሶ ነው የሚደጉሙት ወይስ እናቱ ናት? ታንዲ አዲስ ተሰጠናለ ጨምሬ ሸምታለሁ። ልብስ ታለብሳለች እኔ አላበስኩ። አንዳንዴ እርሶንም ታግዛለች ለቀለ? አዎ ሸግሩን አንዛሬ ስለንቹ አላጓጣኝም ስራ ተሰጠኛለች ጨምሬ ሸምታለሁ። ከዛ ውጪ ግን እሷም ራሷ ማገዝ አልቻለችም እርሶ? አስቸብት ማላክ ሌላ ልጅ ሌላ ልጅ የትም ይኖር ሰው ቢን ነው የሚኖረው እሱ ዘመድጋ ተቀጥሮ ነው ተቀጥሮ አዎ ሽናል ቢሳ አይዞ ሆላ አሃ እንዴ ፈለገ ሲስከራ ይችላል። ስለዚህ እርሶ ጎብዘው እንጀራውን እየሰሩ ነው? ስታፍ እንደረሳ እንትንሽ አቅሚት እንዲከፍል ያለችኝ። አዎ ድካም ይመጣል አይደል? ወደ ግፊት አለብሽ አሉ ስኳር አለብሽ አሉ ነህራራ ያደርገኛል። አይዶት ዛሬ እኛ የመጣ ነው ባለፈው መጣ ነበር አይደለ? ሙሳ? አዎ መጣ ነበር። አዎ እሷ እንዲሁ ገዳላት ብለዋል ነቶት ነው። ወይ ቢያለው። አዎ ተነም መጀመሪያ ያናገረች። አዎ እሷ የመጣችው ታላቅ ፊልም የሚባል ፕሮዳክሽን አለ ከዛ ነውና ዛሬ ደግሞ እኔና አብይን ይዛ መጣለች። እኔ ትግስት ባላለው አንዲት ሴት እንዲሁ አንዳንድ በቃ በኮሮና ወዲህ በተለይ ስራም ስለተቀዛቀዘ ንግድም ስለቀዘቀዘ እንዲሁ ቢያንስ የተቸገሩ ሰዎችን ዘላቂም ባይሆን ለአንድ ወር ተኩል ሁለት ወርም ከቆየ እንደዛም ሊያክል የሚያህል ጊዜ እንዲያግዛቸው ብላ የተወሰነ የምግብ ድጋፍ ይዘንልዎት ነው የመጣ ነው። ስለዚህ አዲስ ቤት እንግዲህ ምግብ ደግሞ ሲገባ ጥሩ ነው ሌላም በረከት ይመጣ ይሆናል። እግራችን መግባቱ እኛም መተናል። ይሄው ዘመድም ሶስት ሆነን መጣን በስተናል። ኑሩልኝ አብቡልኝ አሜን። ተስቀን ይሻጉራችሁ ሲሸጓችሁ አሜን። ነፍሴ ማለት ስናቀም ድሁን አልኩት። ዛሬ እኛ የምግብ የሚሆኑ የተወሰኑ ነገሮች ነው ይዘንልዎት የመጣ ነው ከታላቅ ፊልም ፕሮዳክሽን እና አንድ ደግሞ ሌላ ሰው አለች አብሮ በጋራ በመሆን ማለት ነው። ይሄው እዚህ እንደሚያዩት ነው ያወጣን በኋላ በደንብ እናየዋለን። ዛሬ ደግሞ ያው ድንገት ቤቱ እየታደሰ ሊሾና ኮርኒስ እየተሰራ ስለደረስን የቀረውን የቀለም ምናምን የቀረውን ነገር ደግሞ እኛ እንጨርሳለን ማለት ነው። ስለዚህ ቤቶት በጣም አምሮ ተመልሰን እንደምንመጣ ተስፋ እናደርጋለን። እዚህ ዛሬ እንደሚያዩት 5 ሊትር ዘይት አለ። እዚህ ጋር 10 ፓስታ አለ። እዚህ ውስጥ ደግሞ 5 ኪሎ መኮረኒ አለ። ይሄ ደግሞ የልብስ ማጠቢያ ሳሙና አለ። 5 ኪሎ ሩዝ አለ እዚህ ጋር። ከዛ በኋላ አይ ደግሞ በደንብ ተከፍቶ ሲያዩት ብዬ ነው። 10 ኪሎ ደግሞ ዱቄት አለ ዳቦ ተጋግሮ እንድንመጣ ማለት ነው።
አበባ ያርጋቸው። አሜን። ሰባቱን ትንፍታቸው። አሜን። እርሶም በርቱ፣ ስራ ስሩ። አዎ፣ ልጆት ደግሞ ሰመርቆ ለመጦር ያብቃው። አሜን አሜን። አይደል ለፍተው አሳድገው። ወይ ለፍቼ እድር ለፍቶ ሰሪ አስድል ሰው ይዘው አስድል። አይ አሁን ደግሞ ጊዜ ደርሷል ደግሞ እሱ እርሶን የሚጦርበት ማለት ነው። ልብ ይስጠው። እቺም ብታውት ነው ያው ልጅ ልብ ይስጠው። አይ ይሰጠዋል ይሰጠዋል። ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ። እንግዲህ ያው ከአንተ ሁለት ሶስቴም ጊዜ መጣ ተመስገን። እያችሁ ደስ ብሎኛል። ተመስገን ሰው ጋር እኩል ሆንኩ እያልኩ ተደስቻለሁ። ያው እኛ የቻልነውን አድርገናል። አዎ፣ የተለያዩ ግለሰቦችም የቻሉትን አድርገዋል ማለት ነው። እሺ፣ እና ያው ምን ተሰማሁት? ደስታ። ተመስገን ጌታ ያስተማታ ቆይልኝ። ይህን ደስታ ነው ያልኩት። ሰው መቼም ሞታለሁ አይልም እኖራለሁ ነው። በጣም ያ ሁሉ ሲመጣ ደስ ብሎኛል። እሺ ማዘርዬ፣ መናገር የሚፈልጉት ነገር ካለ ለአብይም ለእኛም ደስ ያሉት ነገር ተናገሩ። እኔ ደስታዬ በመምጣታችሁ ደስ ብሎኛል። እግዚአብሔር ያለ እንዲሁ ታላቋረጣችሁብኝ ለወደፊት። አሁን ቤቴም ተዛ ጉድ ወጥቼ ምስጋና ይስጠው። ወግ ብሎልኝ ደስ ብሎኛል። እንዲ አሁን እንዲህ አልመስልም። ተደሰትኩ። አሁን ይህችን በር ያሰረች እንደ ልቤ ቆልፌ ወደ ውጭ ተደስቻለሁኝ። ቤቴ ጉድ ጠቀርሻ አለቆኝ ጉድ ተሰብስቦ መጥቶልኝ ምስጋና እድሜ ይስጣችሁ። ኑሩ፣ ከፍ በሉ፣ ክፉን የያዝልን።